የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት በሰሜን ጎንደር ዞን ባሉ ከተማ አስተዳደሮችና ወረዳዎች ችግር ፈቺ የልማት ስራዎችን እያከናወነ መሆኑን የዳባት ወረዳ ግብርናና ትምህርት ጽህፈት ቤት ኃላፊዎች ገለጹ። የጽህፈት ቤት ኃላፊዎቹ በልማት ፕሮጀክቱ እየተከናወኑ የሚገኙ የመማሪያ ክፍል ግንባታዎችን ተዘዋውረው ተመልክተዋል። አድኖ ማርቆስ ተጨማሪው ይነግረናል። በርካታ ኤርትራውያን ስደተኞች በሰሜን ጎንደር ዞን ዳባት ወረዳ መኖራቸውን ተከትለው ወደ አካባቢ የገባው የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት ስደተኞቹ ወደ አካባቢ መምጣታቸውን ተከትለው በተቀባዩ ማህበረሰብ ኑሮ ላይ ሊፈጠር የሚችለውን ተጽዕኖ ለመቀነስ በተለያዩ ዘርፎች የልማት ስራዎችን እያከናወነ ይገኛል። የልማት ፕሮጀክቱ የአማራ ክልል ዳይሬክተር አቶ መንግስቱ ድልነሳውን ጨምሮ የከተማና የወረዳ የስራ ኃላፊዎች በወረዳው እየተገነቡ የሚገኙ የመማሪያ ክፍሎችን ጎብኝተዋል። የዳባት ወረዳ ግብርና ጽህፈት ቤት ኃላፊ አቶ አደላለው ይግዛው የልማት ፕሮጀክቱ በከተማ ዋና ወረዳ አስተዳደሩ ለሁሉም ቀበሌዎች በጀት መድቦ የተለያዩ ግንባታዎችን እያከናወነ እንደሚገኝ ጠቅሰዋል። በትምህርቱ ዘርፍ በአካባቢው 28 የመማሪያ ክፍል ግንባታዎች እንደሚከናወኑ የተናገሩት ኃላፊው እስካሁን 19 የሚሆኑት ግንባታ መጀመራቸውን ተናግረዋል። በወረዳችን 27 ቀበሌዎች አሉ። ከ27 ቀበሌዎቹን 12ቱን የትምህርት ግንባታ የሚሰራቸው ማለት ነው። አራት ቀበሌ ንጹህ የመጠጥ ውሃ ማስፋፊያ ስራዎች ይሰራል። አምስት ቀበሌዎች ላይ ደግሞ የመንገድ ስራ የሚሰራው ማለት ነው። ቀበሌዎችን ከቀበሌዎች የሚያገናኝ መንገድ የመንገድ ስራዎችን ይሰራል። ሌላው የሂውማን ሄልስ እና የአኒማል ሄልስ ግንባታዎችን ጤና ኬላ ግንባታዎችን ይገነባል። እነዚህ ግንባታዎች እየገነባን ያለ ማለት ነው። እንግዲህ በአጠቃላይ ፕሮጀክቱ በእያንዳንዱ ቀበሌ 125,000 የአሜሪካን ዶላር መድቦ እያሰራ ነው ያለው። በ2015 ዓ.ም በወረዳው ስራውን የጀመረው የልማት ፕሮጀክቱ በግብርና በተለይም በአፈርና ውሃ ጥበቃ ስራ እንዲሁም በስራ እድል ፈጠራ የጋራ ፍላጎት ያላቸውን ወጣቶች በማደራጀት ተጠቃሚ ለማድረግ ትኩረት ሰጥቶ እየሰራ እንደሚገኝም አቶ አደላለው ተናግረዋል። በሀያ ቀበሌዎች ላይ ወይም ደግሞ በሀያ ተፋሰስ ላይ የአፈርና ጥበቃ ስራዎችን እየሰራ ነው ያለ። እነዚህ የአፈርና ጥበቃ ስራ ለሚሰራው ኢንሴንቲቭ አለው። 10% ፍሪ ሞቢላይዜሽን ይሆናል። ቀሪው በኢንሴንቲቭ ወይም ደግሞ ለተወሰነ ክፍያም ቢሆን አግዞ እየሰራ ነው ያለው። ሌላው በጣም በርካታ ስራ ከሚሰራው ደግሞ የወጣቶችን የጋራ ፍላጎት ያላቸው ወጣቶችን በጋራ ደራጅቶ ድጋፍ ጋራንቲ እየሰጠ እያሰራቸው ነው ያለ። የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት በኢትዮጵያ ከሚሰራባቸው 6 ክልሎች ውስጥ አማራ ክልል አንዱ መሆኑን ያነሱት ዳይሬክተሩ አቶ መንግስቱ ኤርትራውያን ስደተኞች በሚገኙበት ዳባት ከተማና ወረዳ በተቀባዩ ማህበረሰብ ላይ ሊኖር የሚችለውን ጫና ለመቀነስ በህብረተሰቡ ፍላጎት የተለያዩ የልማት ስራዎችን እንደሚያከናውን አብራርተዋል። ህብረተሰቡ አንገብጋሚ ናቸው ብሎ ለይቶ ያወጣቸውን የማህበራዊ እና የኢኮኖሚ ችግሮችን መሰረት አድርጎ ነው የሚሰራው። ስለዚህ በዚህ አመት 9 ቀበሌዎች መንገድ ይገነባላቸዋል። 8 ቀበሌዎች የውሃ ተቋማት ይገነባላቸዋል። 3 የሰው ክሊኒኮች ይገነባል። 2 የእንስሳት ክሊኒክ ይገነባል። መስኖ 4 መስኖ እየተገነባ ነው የሚገኘው። በተያዘው አመት በአካባቢው የሚከናወኑ 40 ፕሮጀክቶች መኖራቸውን ያነሱት አቶ መንግስቱ ስደተኞችንና ተቀባዩ ማህበረሰብ የጋራ ተጠቃሚነት ማዕከል ያደረገ የስራ እድል ፈጠራ ስራ እያከናወኑ ስለመሆናቸውም ጨምረዋል። በአጠቃላይ 36 ቀበሌዎች አሉ። በ36ቱም ልማቶች ይሰራሉ። በሁሉም ቀበሌ ማለት ነው። ከዚህ በተጨማሪ መስኖ ይሰራል። የተፈጥሮ ልማት ስራ ይሰራል። እንደገና ወጣቶችን አደራጅቶ ወጣቶች ወደ ስራ እንዲገቡ ለተደራጁ ወጣቶች የ327,000 ብር ወይም ለአንድ ቡድን የ6,000 ዶላር ድጋፍ ይደረጋል። በዚህ መሰረት 30 የተደራጁ ቡድኖች 10.4 ሚሊዮን ብር አሁን ተከፋፍሎ ስራ ላይ ይገኛሉ ማለት ነው። እና ይህንን መሰረት አድርጎ እየደገፈ ያለ ነው። ይሄ ድጋፍ ስደተኞችንም ስደት ተቀባዩንም ሁሉንም በኩል አማክሎ የሚሰራ ነው። የልማት ፕሮጀክቱ በወረዳው የተለያዩ ትምህርት ቤቶች ላይ የጀመራቸው ግንባታዎች በትምህርት ቤቶች ላይ ያለውን የመማሪያ ክፍል እጥረት የሚቀንስ መሆኑን የዳባት ወረዳ ትምህርት ጽህፈት ቤት ኃላፊ አተርሰው ክንዴ ተናግረዋል። አጠቃላይ ያለውን ተጽዕኖ በመንግስት አቅም መገንባት የማይችል ከ200 ምናምን ሚሊዮን ብር በላይ ነው ፕሮጀክት ፈሰስ እየተደረገ ይህን የሁለተኛ ደረጃ ትምህርት ቤት የመማር ማስተማሩን የመማሪያ ክፍል እጥረትን ይቀንስልናል ብለን እናስባለን። በትምህርት ቤቱ ስምም በእኛም ስምም ዲአርዲአይፒ ፕሮጀክትንም ግብርና ሚኒስቴርንም ግብርና ቢሮንም ማመስገን እንፈልጋለን። ከልማት ስራዎች ባሻገርም የስደተኞችና የተቀባዩ ማህበረሰብ መልካም መስተጋብር ለማጠናከር የልማት ፕሮጀክቱ እንደሚሰራ ዳይሬክተሩ አቶ መንግስቱ ገልጸዋል።